ቤተሰቦቻችን ተዘጋጁ ለምን ለምን ማለት ጥሩ በአዲሱ ሪሞት ኮንትሮል መኪና ለመጫወት ነው ይህ መኪና 360 ዲግሪ መሽከርከርና ብዙ ትርኢቶችን ያሳያል ልጆቹንም በዚህ ክረምት ለሰዓታት ያዝናናቸዋል ዋናው ነገር ሳይረሳ በሳይንቲስቶች እንደተረጋገጠው በእነዚህ መኪናዎች መጫወት የልጆቹን ቅልጥፍናና IQ ይጨምራል ስለዚህ ልጆቹ መደሰት ብቻ ሳይሆን እየተዝናኑ ብለሃታቸውም ይጨምራል ማለት ነው አሁኑኑ ይዘዙን ዋጋው ኪሳይጎዳም በ1999 ብር ብቻ በዚህ የክረምት ረፍት ለልጆቹ ደስታ ቆልፍ ይሁንላቸው ደሞ ለልጆቹ ሲያንሳቸው ነው በአንድ ወቅት በሜዳው ላይ ኪዋ የምትባል ከተማ ነበረች ይህ ሰላማዊና ፈታዊ ከተማ ነው ነገር ግን ባለፉት 10 አመታት በከተማው ውስጥ ነገሮች ጥሩ አልነበሩ ያውናት በበጋ ዝናብ እየዘነበ ነው ልጆቼ በዚህ እንግዳ አየር ሁኔታ ምክንያት ሁሉም ታመዋል አንድ ደቂቃ ሞቃት ሲሆን ሌላ ደቂቃ ደግሞ ቀዝቃዛ ነው የኪዋይ ሰዎች ተቸገሩ እናም ስለዚህ እነሱን ለመርዳት የአየር ትንበያ ክፍል ተዘጋጅቶ ነበር አቶ ሁሮኮ ምን እንደማላቸው አላቅም ሰዎቹ ሹራብ ወይም ጃንጥላ መያዝ እንዳለባቸው ይጠይቃሉ ምን እንደምላቸው አላውቅም እኔም አንዳንድ ልዩ ኃይሎችን እየፈለኩ ነው እንዲረዱኝ ይጠይቃለሁ ልዩ ኃይሎቹ ትንሽ ዘግይተው ነበር ለምን እንደዘገዩ አያውቁም ነበር ምን ተነሽ ያንግ ለስራ ለመዘጋጀት አለብሽ ማርፈድ የለብሽም የአየር ትንበያ ክፍል እኮ ነው እሷ የመንፈሳዊ ጥናት ተመራማሪ የሆነችው ያንግን አገኙት በፍጹም ሊረዱት ወይም ሊገነዘቡት የማይችሉትን ጽንሰ ሐሳቦች ሁልጊዜ ትፈልግ ነበር እናም ሚስተር ዩን እውነተኛው እዚህ ነው ሁልጊዜ በቀጥተኛ መስመር የሚሄድና ሁልጊዜ ሁሉንም መልሶች ማግኘት የሚፈልግ ትክክለኛ ነገር ማግኘት የሚወድ ሰው ነው በራስ መተማመን ብቻም ይፈልጋል ይህ የትንበያ ክፍሉ ነው አይደል በትክክል ማለት እላዩ ላይ ተጽፏል እንደዛ መሆን አለበት ወይዘሮት ዩንና አቶ ያንግ አቶ ያንግ እሱ ነው እኔ ወይዘሪት ዩን ነኝ አዎ አባቴ ዩንና ያንግ ወንድና ሴት አይደሉም ነገር ግን ጽንሰ ሐሳቦቹ ናቸው የሚል አስተሳሰብ ነበረው ነገሩን ለማረጋገጥ ያንግ ብሎ የሰየመኝ መስለኛል በሚገርም ሁኔታ ወላጆቼም ተመሳሳይ አመለካከት አላቸው ስለዚህ እኔን ሚስተር ያን ብለው ሰየሙኝ እሺ እሺ የስራ ቦታችሁን ላሳያችሁ ሚስተር ሄሮኮ በሚገርም ሁኔታ ከአዲሶቹ ዩንና ያንግ ጋር በጣም ተስቧል ሁልጊዜም ይከታተላቸው ነበረ ነገር ግን ዩንና ያንግ ችግራቸውን ከመፍታት ይልቅ ብዙ ችግሮችን ፈጥረዋል ያንግ ሁልጊዜ በግልጽ ይናገራል እናም ዩን ለመናገር የልብ የልብ ትሰጠዋለች እነዚህ ነገሮች እንዴት እንደሚሰሩ አውቃለሁ የንፋስ ወይም የሙቀት መጠኑን ገጽታ ምን ተገነዘብክ? ስለዚህ ያ የኔ ሐሳብ ነው። ይህ አልነበረም የሚገርመው። ዩንና ያንግ በቢሮ ውስጥ የመስማማት ችግር ነበረባቸው። ቡናዬ እዚሁ ነው። ሚስ ያንግ እዚህ አካባቢ ስትንከራተት ነበረ። ምናልባት ወስዳ ይሆናል። አንድ ሰው ኢሜል ልኮልኛል። ተንኮለኛ እያለኝ ነው። ሚስተር ያን ይሆናል። ሁላችንም በዙሪያሽ ምቾትን ሲያጣ አይተናል። በአንድ ቀዝቃዛ ቀን ጧት አቶ ሄሮኩ ወደ ቢሮ ሲገባ አንድ እንግዳ ሰው ሲጠብቀው ተመለከተ።
እኔ ከአጎራባች መንደር ነኝ። እናም ጊዜህን እያጠፋህ እንደሆነ ለነግረህ ነው የመጣሁት። ይቅርታ አድርግልኝ ማን። የከተማችን እንግዳ ያየር ሁኔታ የስምምነት ዘንዶ ስለተያየ የስምምነት ዘንዶ ስለተያዘ ነው። ዘንዶን ሽሹ። እሱን ማስፈታት አለብን። ሁላችንንም የሚያድነን ብቻኛ መንገድ እሱ ነው። እሺ እንፈልገዋለን። ይቅርታ አድርግልኝ። አያችሁት በረዶ ሲቆም ከሳምንታት በኋላ ለመጀመሪያ ጊዜ ነው። ሁለታቸውም ብዙ ጊዜ መነጋገር አለባቸው። ስለተነጋገረን አይደለም፣ ለዛ ጊዜ የለንም። እነዚህን ዘገባዎች እንድታዩ ፈልጋለሁ። የአየር ሁኔታውን የሚያብራራ ምንም ነገር የለም። ነገር ግን በሰሜን ኮረብታ ላይ ያለ አንድ ልጅ ቅሬታ አለ። አንድ ዘንዶ ወደ ኮረብታው ሲወሰድ አይቷል። እንግዳው ሰው ትክክል ይመስለኛል። እባክህ መልስ ማግኘት አለብን። ስለዚህ መልስልኝ። የአየር ሁኔታውን ለምን አስቂኝ ሆነ? የሰሜን ኮረብታዎችን የምታውቀው አንተ ብቻ ነህ። እነሱን ተንኮለኞች ናቸው። እባክህ ከኔ ጋር ና። ለማሳመንም ብዙ ወስዷል። ግን ያንግ በመጨረሻም ከዮን ጋር ወደ ሰሜን ኮረብታዎቹ ለመሄድ ተስማማ። ይህንንም ከአቶ ሄሮኮ ለመደበቅ ወሰኑ። እናም የሚገርመው በዚያ ቀን ፀሐይ ወጣች። ይህንና ያንግ ወደ ሰሜን ኮረብታው በጉዞ ላይ ቢሆኑም አብሮ ለመጓዝ ደስተኛ አልነበሩም። ይህ ትክክለኛ መንገድ ነው ብዬ አላስብም። በጣም መጥፎ። ምክንያቱም ይህ ትክክለኛ መንገድ እንደሆነ ስለማውቅ ነው። ና ፍጠን ፍጠን። ይህ ትክክለኛ እንዳልሆነ ነግሬሻለሁ። አዎ ጥሩ። ብዙ ነገሮችን እየሰራው ነው። ካርታውን ተመልከት። ይህን ሁሉ ክብደት ተሸክሜ እረፍት ፈልጋለሁ። በአቅራቢያ ካለ ጅረት ላይ ትንሽ ውሃ ለመጠጣት ልሂድ። በአቅራቢያሽ ጅረት ሊሆን አይችልም። ከዚያ አንዱን አገኛለሁ። ቆይ ምንድን ነው? ያን ቁጥቋጦ ሲንቀሳቀስ አይቶ በፍራቻ አይኖቹ ሲያይ አምስት እንግዳ አካል ያላቸው ልዩ ፍጥረቶች ዩንን እየቀረቡት ነበር። አራ ምንድን ነው? አራ ምን አይነት ጉድ ነው? ሬሙ የተባሉ ሚስጥራዊ ፍጥረቶች ናቸው። የነብር ጩኸትን ይፈራሉ። እንደዚህ አይነት ልጆች የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጆ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና። እንግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ ኤልኢዲ መብራት ያለው ድምፅ የሚያወጣ ለሽቅድድሞሽ የተዘጋጀ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው ሪሞት አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ። ያላችሁበት ድረስ በነፃ እናደርሳለን። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት ቮይስ ብለው ወይም ደግሞ ዲስክሪፕሽን ላይ ባለው ሊንክ ይቀላቀሉ። ፍራፍሬም ይወዳሉ። ዋው! እንግዳ በሆኑ ነገሮች ላይ ምርምር እያደረኩኝ ነው። ህይወቴን ስላዳንሽልኝ አመሰግናለሁ። ኦ ምንም አይደለም። አየሩ ልዩና ለያንግ ተስማሚ ነበረ። ተፈጥሮ እንዳለውም ፀሐያማ ነበረ። አብረው ለመስራት ግን ለሁለቱም ከበዳቸው። ከወፍራምና ጥቁር የሰው ልጅን ከሚውጥ
بچک آوست ودکچ آه اردان آی میشانگ سمین یه کواین تکلی تسرا یه تفترو مشوالکیانو ترگاگینا سرا چونن بیسارو فکا جلا چو باشو چافلای تو چالش یه یانگ افتا نیستای سمیت یه نمفتهی علم قبل فلگان برم نم متاگلانا کومچ گن بهیوتوا لمجمع رگیزه یه لیلا سونگ آل آمنا مادامت انا مقبل فلگج من کسا کسما کومچ انا اینو چوان چفرج انام ودیو تواد اج انام ور لیلا نیو مچ رشا تارا ورج کربن ابریون اما سکنا لو لك يانغ يايو نهج اندي عزا كفتانيا فنداتا تكسطا هلاتوم ودا مترقياو سيروتو اساتا غموراو تملكتو يانغ نايون ارس براساتشو بغنبو تهيزو ودا اساتا غموراو غبو كوي دنگايو چو كوست كبرده تسارونا چو اساتا غموراو يهن تنك نگر اندي لارك چاله تتنك كيان ودهم دمس سمو اردوين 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 دراغنشن او نج ين نايانك من اميه اللما قوم بتموكروم ان اللما دن دمت متو او كيالو اهوني اندي تاوك نان ما نو يكلك كلاني اللو دراغن اونو دراغن مان دراغن نینو تن بایاون لیتنبی کتا سببوتا یکیو یو دفیت یا مطفات ات آفن تاونو کنه لمنی انتا درگاله مکنیاتوم یکیو وای کتما یمین کسا کسو بمیزان دنگای حیل نو انام سونه میفلگو انام اسونا میاگنیونا یا میفلگاو با ازناف سمایوست حیال نو خلوم نگر انده کد نبرا بکی وایوست یالو دنگا تنیا یا یرونی تا مریتون یه شرش شره نبرا انام بزوم سایکوی ودوان نو میزان لمدرس میستجل بکی مریت یگودا نبرا سمون یون نایانگ عباتو چاچو یا دنگایو تب باکیوش نبرو سلازی نو یون نایانگی توالا چود یه کنندمی متا یاو کو نبر انام انه لماس کوم اندلائی مسوا سبا لبا چو موکاتو یاد داک کمنیان یون نایانگ ارس براسا چو تیایو انام راسا چون نکن نگو من ማድረግ እንዳለብኝ አውቃለሁ ከሳተ ገሞራ ውስጥ የድራጎኑን ሻን አወጣ እና አንቺ ያን ከጓደኛ ቤተሰቦ ጋር በአዲሱ በራሪ ስፓይደርማን ለመጫወት ዝግጁ ኖት የራሱ ሪሞት ያለው ሄሊኮፕተር የራሱ ስፓይደርማን ኖሮት በሰባይ ላይ ያበረ ይዝናኑበት በጣም ቀላል ከመሆኑ የተነሳ ጀማሪዎች ራሱ ያበሩታል ስፓይደርማን ስፓይደርማን የሚበራ መብራት ያለው አለል ያለ ህፃናት ላይ ጉዳት ማያደርስ ምክንያቱም ፕላስቲክ ነው የራሱ ቻርጀር ያለው አዝናኝ መጫወቻ ይዘዙ ያሉበት እናደርሳለን ዋጋው ኪሳይ ጎዳ በ1099 ብር ብቻ ኃይል ሸነ ባኔ ላይ ተጠቀም አንቺን አምንሻለሁ ከመታሰብዩ ባላይ ጠንካራ ነሽ ያንግ الكتن فاشوستو ودن يروتا كزيام عند تلك دنگاي سببرج النام كالتو بسر رو لعباوست كان يوسر ورو ورو مدفو علاما نبرن دي من اي دراغنشون كأساتا غمورو اندوتا هايلو تملسلت النام اسك ازا ير ودني تنفسا انا انا انت
ያቀዘቀዘ ግጭት ያመተሉት ነው። ስለዚህ ሚዛኑን ለመመለስ አብረን መስራት ነበረብን። ገና በእርግጥ ተፈጥሮ ያለው ነገር ይህን ፕላኔት ወደ ተፈጠረችበት ነገር ሁሉ ሚዛን አለው ማለት አይደለም። በመውቃትና በቀስቃዛ የዩና ያንግ ሚዛን ምክንያት በዙሪያቸው ባለው ተፈጥሮ ውስጥ በሁሉም ነገር ውስጥ በዕለት ተዕለት ሕይወታቸው ውስጥ ይገኛል። ሁላችሁም ማዳመጥ መራችኋል። እናም ከተፈጥሮ ጋር ሙሉ በሙሉ ተቃርኖ መኖር አስቸጋሪ ነው። የመመለስ ሁኔታም ውጫዊ መሆንና ሁልጊዜ መቀበል ጥሩ አይደለም። ሚዛኑን መጠበቅ አለብን። የአየር ሁኔታው በእርግጥም ወደ ነበረበት ተመልሷል። ድራገን ሹን ፍሮዝን ከእሱ ጋር ወሰደው። እናም ያንግ ፊታቸው ላይ ፈገግ ብለው ወደ ትንበያው ክፍል ተመለሱ። ዩን ከተማውን ያሸነፉትን ለማንም ሊናገሩ አልቻሉም። ነገር ግን ደስተኛ እንደሆኑ ያስታውቃሉ። አዳዲስ ጓደኞችን እያፈሩም አዳዲስ ስራዎችን እየሰሩ በሰላም በፍቅር ኖሩ። ቤተሰቦቻችን፣ በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንልዎ መጥተናል። ልጆቹ ስክሪን ላይ ወስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ እያፈረሱ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላ ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ ለማጽዳት ቀላል፣ እስከፈለጉት ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው።